ሰላም እንዴት ናችሁ? አሁን ደግሞ የምናይ ያው ካቆንበት ነው የምንቀጥል ስለ ፎር ሉፕ ማለት ነው እያየን ነበር። ከእሱ እንቀጥላለን። አዘር ፖሲቢሊቲስ ሌላ ማድረግ የምንችላቸው ነገሮች አሉ ፎር ሉፕ ላይ። ኢፍ ዜር ኢዝ ሞር ዛን ዋን ቫሪያብል ቱ ሴት አፕ ኦር ኢንክሪመንት ዘይ አር ሴፓሬትድ ባይ ኤ ኮማ። አሁን ለምሳሌ ኢኒሻላይዝ በምናደርግበት ጊዜ ከአንድ በላይ መጻፍ እንችላለን። እንዲሁም ደግሞ አይትሬት በሚያደርግበትም ጊዜ ደግሞ አንድ ከአንድ በላይ ቫሪያብል አይትሬት እንዲያደርግ ማድረግ እንችላለን። እዚህ ጋር እንደሚታየው እና እዚህ ጋር እንደሚታየው ማለት ነው። እንዲሁም ደግሞ እዚህ ጋር ኮንዲሽን አለ። ያው ኮንዲሽኑ ላይ ግን ከአንድ በላይ አይቻልም፣ አንድ ኮንዲሽን ነው። ነገር ግን ኮንዲሽን ውስጥ ሎጂካል ኦፕሬተሮችን መጠቀም እንችላለን። ማለትም ልክ እንደ ኤንድ፣ ልክ እንደ ኦር ምናምን መጠቀም እንችላለን። እነሱን ማየት እንችላለን አሁን። እና ይሄ ሉፕ ምን ያደርጋል መሰላችሁ? ሁለት ቫሪያብሎች ያሉት ሎካል ቫሪያብሎች አይ እና ጄ የሚባሉ ማለት ነው። እና ይሄ አይ ቫሪያብሉ ኢኒሻላይዝ የተደረገ ከዜሮ ነው። ጄም እንደዚሁ ከዜሮ ኢኒሻላይዝ የተደረገ የሁለቱ ብዜት ከአንድ ሺህ እስከማይበልጥበት ድረስ ይሄ ነገር ይሰራል ማለት ነው። ኮንዲሽኑ እንደዛ ነው የሚል እና እዚህ ውስጥ ደግሞ አይን በአንድ ይጨምረዋል፣ እንዲሁም ደግሞ ጄን በሁለት ይጨምረዋል ማለት ነው። ከዛ ምን ያደርጋል መሰላችሁ? ሲስተም ኦት ፕሪንት ላይን አለ እና አይ ፕላስ ታይምስ ማለትም የአይን ቫሊዩ ያወጣል፣ ከረንት ቫሊዩ ኦፍ አይን ያወጣል፣ ጄን ያወጣል። ከዛ በኋላ በመካከላቸው ማባዛት ያደርግና እንዲሁም ደግሞ ኮሎናል ያወጣና መጨረሻ ላይ ደግሞ ማን ያወጣል? የሁለቱም ብዛት ያወጣል ማለት ነው። በደንብ ዲስክሪፕቲቭ እንዲሆን ስለፈለገ ነው እንደዚህ አድርጎ ያወጣው እንጂ አይ ታይምስ እያነው ዝም ብላችሁ ብዜቱን ማውጣት ትችሉ ነበር። አሁን ይህን ፕሮግራም መሞከር እንችላለን፣ መስራት እንችላለን። ከዚህ በፊት ስንሰራ የነበር በኔት ቢንስ ነው። ከዚህ በኋላ ግን ምንሰራ በኢንቴሊጄ አይዲ ይሆናል ማለት ነው። ይሄ ኢንቴሊጄን አይዲን ከፈለጋችሁት ዳግማዊ-አባተ የሚባል ቴሌግራም ቻናል ፈጠር ያለው እዛ ላይ ይኸው እንደምታዩት ዳግማዊ-አባተ ነው የሚል ስሙ። ሊንኩ ይሄ ነው። ዲስክሪፕሽን ላይ ከታች አስቀምጥላችኋለሁ። እዛ ገብታችሁ ለወልደር ማድረግ ትችላላችሁ። እሺ ይሄ ነው በቃ ይሄን ይመስላል። እዚህ ጋር ይሄው አፕሎድ እያደረኩላችሁ ነው። ሁለት ነው ይሄ 2000 ይሄም 2000። እሺ አሁን ምን እናደርጋለን መሰላችሁ? እንጽፋለን ማለት ነው። ፎር ሉፕ ነው እንትን የምንል ከዛ ከውስጡ ኢንት አይ እና አይ እኩል ይሆናል ዜሮ፣ እንዲሁም ደግሞ ጄ እኩል ይሆናል ዜሮ ማለት ነው። ሴሚ ኮለን ብዬ አይ ታይምስ ጄ እስከ አንድ ሺህ ብዜታቸው አይ ታይምስ ጄ ከአንድ ሺህ እስከ ማይበልጥበት እስከ አንድ ሺህ ከምናደርገው እስከ መቶ እናደርገው ወይም እስከ አርባ እናደርገው ሴሚ ኮለን አርጌ ከዛ አይን በስንት ልጨምራት? በአንዳንድ ልጨምራት። ጄን ደግሞ በስንት ልጨምራት? በሁለት ልጨምራት። ከዛ እዚህ ጋር ኤስ አውት ትላላችሁ። ይሄ ኢንተሊጀ በጣም አንደኛ ነው፣ ደስ ይላል በጣም። ከዛ እዚህ ጋር እንጽፋለን ማለት ነው። አይን ዝም ብለን ዲስፕሌይ እናርገው፣ ሌላ ደግሞ ማባዛትን ዲስፕሌይ እናርግ። ሲደመር ብዬ ደግሞ ጄን ዲስፕሌይ ላርግ ዝም ብዬ። ከዛ ሲደመር ብዬ ደግሞ እኩል የሆነን ዲስፕሌይ ላርግ። እንዲሁም ደግሞ ስፔስ ላርግ እዚህ ጋ ሲወጣ በኩል የሆነ ስላቸው ፕላስ ብዬ ደግሞ አይ ታይምስ ጄን ዲስፕሌይ ላርግ ታይምስ ጄን ማለት ነው። ሳይዝን ትንሽ እንቀንሰው። ይሄን ነው ይመስላል የጻፍ ነው። አሁን ይህም ፕሪንት ዲስፕሌይ ማድረግ እንችላለን። እዚህ ጋ የራ ምልክት አለች። እሷን ኤስሪ ዶት ሜን የክላስ ስም ኤስሪ ነው ራን አድርግልኝ ያልኩት። ይኸው እዚህ ጋ እንደምታዩት ዜሮ ታይምስ ዜሮ ዜሮ አንድ ታይምስ ሁለት የጄ ቫሊው በሁለት ነው እየጨመረ ያለ እንደምታዩት። አይ ደግሞ በአንድ ነው እየጨመረች ያለች። ከዛ ብዜታቸውን ዲስፕሌይ ሲደረግ እንትን እንዲሆን ነው እንጂ ዋናው ስራው የሚሰራ ይሄ ነው። ዋናው ስራ ይሄ ነው የሚሰራ። ይሄ ሲወጣ ደስ እንዲል ነው፣ በደንብ ግልጽ እንዲሆን ለዩዘሩ ማለት ነው። ሌላ ምን ማድረግ እንችላለን መሰላችሁ? እዚህ ጋር ሌላ ኮንዲሽን ማስቀመጥ ይችላል። ለምሳሌ ኤንድ ብዬ አይ ኤንድ ከሆነ ሁለቱም ትሩ መሆን አለባቸው። አዩ ስንት ሲሆን ማለት አልኩት? አይ ኖት ኢኳል ቱ 30 አልኩት። በሌላ አማርኛ ምን ማለት ነው? 30 ሲሆን ያቆማል፣ ምክንያቱም ፎልስ ስለሚሆን ዶፖ የኮንዲሽን 30 በሚሆንበት ጊዜ የአይ ቫሊው ያቆማል። ስለዚህ እስከ 30 ነው የሚሰራ፣ እስከ 40 ሳይሆን ማለት ነው። ይሄን ምራን አድርገን ማየት እንችላለን። ስለዚህ የአይ ቫሊው ስንት ነው? አይ ኖት ኢኳል ቱ 14 ያልኩት። ስለዚህ አይ ሶሪ አይ እዛ ድረስ አይደርስም።
ቢያንስ ስንት ላድርገው መሰላችሁ? ሁሌም ጥሩ ነው የሚሆን ብዬ ነው። አሁን እስከ የት ድረስ ኖት ኢኳል ቱ እሺ ቱ ስላልኩት ምን ይሆናል መሰላችሁ? እስከዚህ ድረስ ብቻ ይወጣል። እነዚህ ሁለቱ ቫሊዎች ብቻ ነው የሚወጡ ማለት ነው። እንደገና ራን እናድርገው። አያችሁት? ሁለቱ ቫሊዎች ብቻ ወጡ። ምክንያቱም አይ መጀመሪያ ዜሮ ነበረች፣ ከዛ አንድ ሆነች። ሁለት በሚሆንበት ጊዜ እንዲያቆም አደረኩት። ይሄ ኮንዲሽን ትሩ የሚሆን የማይሆንበት መቼ ነው? ሁለት በሚሆንበት ጊዜ ነው። ይሄ ትሩ ካልሆነ ደግሞ ከሉፕ ይወጣል፣ ኮንዲሽኑ ካልተሟለ። ለዛ ነው ፕሮግራሙ ያቆመ ማለት ነው። ዩ ዱ ኖት ሃቭ ቱ ፊል ኤቭሪ ፓርት ኦፍ ዘ ኮንትሮል ኦፍ ዘ ፎር ሉፕ በት ዩ መስት ስቲል ሃቭ ቱ ሴሚኮለንስ። ከዚህ በፊት እንዳየነው ኢምፒቲ የሚባል አለ፣ ኢምፒቲ ፎር ሉፕ የሚባል አለ። እንዲሁም ደግሞ እዚህ ጋር እያልን ያለን ህጉን የግድ መከተል አይጠበቅባቸውም። አሁን እዚህ ጋር የግድ መሆን የነበረበት ማለት የግድ ሳይሆን መጀመሪያ እኛ የምናውቀው ኢኒሻላይዜሽን አለ፣ ከዛ በኋላ ኮንዲሽን አለ፣ ከዛ እዚህኛው ጋር ምን አለ አይትሬሽን አለ። ነገር ግን አይትሬሽኑን እዚህ ጋር ከቦዲው ያው ቦዲ ውስጥ ነው፣ ከቦዲ ውስጥ መጨረሻ ላይ ነው ያደረገው አይትሬሽኑን እዚህ ጋር ማለት ነው። አይ ፕላስ ፕላስ ያደረገው እንደዚህ ማድረጋችሁ መጻፍ ትችላላችሁ እያለ እናያለን። ይህን መሞከር ይችላል። ነገር ግን ይላል ስትሪንግ ፋር ፍሮም ኮንቬንሽን ሜይ ሜክ ኮድ ዲፊካልት ቱ አንደርስታንድ ኤንድ ዚስ ኢዝ ኖት ኮመን ማለት ነው። እና እንትን ይሄ አሁን በፕሮግራሚንግ ማለት ነው እንትን ኮድ መጻፍ ብቻ አይደለም፣ ሌላ ሰው የጻፈውን ለራሱ መረዳት በጣም እንትን ነው፣ ትልቅ ነገር ነው ማለት ነው። አሁን ይሄን መቻል ለራሱ የማዳበር ይሄ እውቀቱ መኖር ለራሱ ሌሎች የጻፉትን ኮድ መረዳት በጣም ትልቅ ነገር ነው። ስለዚህ እና ደግሞ ሰው እንዲረዳን ከፈለግን የእኛን ኮድ የጻፍ ነው ማለት ነው የግድ ኮዳችን መሆን አለበት። አንደኛ በኮንቬንሽን መሆን አለበት፣ ሁለተኛ ደግሞ ብዙ ኮሜንት ያለው መሆን አለበት። በደንብ በቀላሉ ሌላ ሰው ሲያየው ወይም ደግሞ እኛ ተመልሰን ስናየው ልንረዳው የምንችል መሆን አለበት። እና ኮንቬንሽኑን ኮመኑን ብንጠቀም የተሻለ ነው፣ ሰው ግራ እንዳናጋባ እንጂ እንደዚህም አድርገን መጠቀም መስራት እንችላለን ማለት ነው። ይሄን መሞከር እንችላለን። አሁን እዚህ ጋር እችን ኮሜንት እናድርጋት እና እሺ፣ እችን ኮሜንት እናድርጋት ኮሜንት እናድርጋት እና ከዛ እዚህ ጋር እንጽፋለን ማለት ነው። ምንድን ነው የምንጽፍ? ፎር ሉፕ ነው። ከዚህ በፊት የሰራን ፎር ሉፕ ነው። መደመር ነው። የሚለየው ምንድን ነው? ኢንት አይ አይትሬሽኑን ከውጭ ማድረግ ብቻ ነው። እኩል የሆነ ዜሮ ሴሚኮለን አይ ሌዛን ኦር ኢኳል ቱ ቴን ሴሚኮለን አይ ፕላስ ፕላስ ማለት ነው። እዚህ ጋ ኢንት ሰምን ከዜሮ እናስነሳት። ሰም እኩል ይሆናል ዜሮ፣ ከዜሮ አስነሳዋት። እሺ፣ ከዛ እዚህ ጋ ሰም ፕላስ እኩል ይሆናል አይ ማለት ነው። ከዛ አይትሬሽኑን ይሄኛውን ቦታው መቀየር ትችላላችሁ ማለት ነው። እዚህ ጋ ሁለቱም አንድ ነው። ኮንትሮል ፕላስ ኤክስ ኮንትሮል ፕላስ ቪ ከዛ ኤስ አውት ብዬ ሴሚኮለን፣ ያው እዚህ ጋ መጨመሩ ይለያል እንጂ ሌላ ነገር የለውም። እሺ፣ ኤስ አውትን በምትሉበት ጊዜ እንትን ነው የምታደርጉ። እሺ፣ አሁን ይሄኛው ኢንቴሊጂ አይዲ ስለሚረዳኝ ነው እንጂ ከዚህ በፊት ተሳስቼ ነበር። ኮንትሮል ሽፍት ነው ያልኳቸዋ፣ ኮንትሮል እና ስፔስን ነው የምትነኩ ኤስ አውት ላችሁ ከጻፋችሁ በኋላ በኔቲቭ። እዚህ ጋር ግን ኤስ ኦ በምትሉበት ጊዜ ይመጣላችኋል። ከዚህ ኢንተር መንካት ትችላላችሁ። ከፈለጋችሁም ኮንትሮል ሽፍትን መንካት ትችላላችሁ፣ ኮንትሮል ስፔስ መንካት ትችላላችሁ፣ ኤስ አውት ብላችሁ ከጻፋችሁ በኋላ ማለት ነው። ከዛ ሰምን ዲስፕሌይ እናደርጋለን። ስለዚህ ድምራቸው ከአንድ እስከ አስር ያሉትን ስለማናውቃቸው ከአንድ እስከ አራት ያሉት አስር እንደሆነ እናውቃለን። ሀምሳ መሰለኝ እስከ አስር ግን ቢሆንም በቀደም የሰራ ነው ስላለ እስኪ አስር ወጣ ማለት ነው። አሁን ደግሞ ይሄኛውን እንመልሰው። ኮንትሮል ፕላስ ኤክስ ጅና ጥፋት ኮንትሮል ፕላስ ቪ ከዛ አሁንም ራን እናርገው። አሁንም አስር ሆነ ማለት ነው። ሌላ ደግሞ ልነግራችሁ የምፈልገው ነገር አሁን እዚህ ጋር ስለመጣልኝ ነው። ሴሚኮለን ብቻ ማድረግ መጠቀም ትችላላችሁ፣ ስህተት አይደለም። ያው ራን እናርገው ይቻላል እንደዚህ ሴሚኮለን ብቻ ማድረግ። ያው አሁን አንድ ስቴትመንት ጽፋችሁ በሴሚኮለን ላለመዝጋት ይረር ነው። ለምሳሌ እዚህ ጋር አይ ፕላስ ፕላስ ብል እና ሴሚኮለን ካልተጠቀምኩ ይረር ነው። ግን ሴሚኮለን ብቻ ዝም ብዬ አንድ ሴሚኮለን ነው የፈለግኩትን ያ ሴሚኮለን ማድረግ ይችላሉ። የስቴትመንት ማብቂያ ስለሆነ ማለት ነው፣ ችግር የለውም። እሺ፣ ኢምፒቲ ስቴትመንት መሰለኝ የሚባል እርግጠኛ አይደለሁም። አሁን ደግሞ
ሌላ ምን አለ መሰላችሁ? ዩዚንግ ዘ ብሬክ ስቴትመንት ኢን ሉፕስ ይላል። ይሄን በሚቀጥለው እናያለን ማለት ነው። ስለ አዳምጣችን ከልብ አመሰግናለሁ። ቪዲዮን ከወደዳችሁ ላይክ፣ ሼር አድርጉት። ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደረጋችሁ በኋላ የደወል ምልክት ተጫኑት። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በሚቀጥለው በአዲስ ርዕስ እስክንገናኝ ድረስ ሰላሙን